تنازلت نوت جيف الصحابة لالو السودامو يوم دمي لجناو يموتوا لون دمي مي صدقوا تنشو دمي نبر تامو بتأم تامو يا يا شو كان لشو لك اتكمت حاس منتناو يتكمت نو زاتش الصحابو تانا بر يتكمت نو عسرانو مي دالاي غرون الجوم من دي تاسرو غروم تاسرو دمو اندقنا يتشن دمو بكاتشن غمد عسرانو ساوندي بغومبر لانتن يالاي وجهك بنبرا بكا ساوني بلا لون ميلايشوال بكا يو باتام نفسو بكا يلش مالتي شالال كادم سيرياس ماتاوتن يانين كامينجر كامامن بيتا ساوست نيمات اولجو نيبتشانين يمامنو كابيتا سابي اولجيتا لك لجيتا منالتش وندلجوشي مالو نيتا كابالكو ديانو نسيتا كابالوتن يم بزوبا بشتاني ماتاوت اكزابير سموي بارك لهو لاشن بجم مريا ين كم نجروا لجيت أمس كان أمس أتنبّر بن سمو يبارك يسوع يبارك يهلك تاسرو عند زهونو سيمة تاسمة تاوتني أناي نسو ب وكابي بين نبر يزاو يمي أزورت يالو نبر بزان نبر كذا بحالا ياو وكابي بياتي زاو تيادو وكابي بياتي زاو سيادو لهلا ساعت قدلة بنيالا واندمينا عاي موتن السو وانجل بما يسبك بتاقر يمي سبك لجنو اني انم كزاما كلاوتو نوزي عداني اني اني عدانا عملاك عال عمتاو يدنا السلو اني الزادة مؤمناتي اللا من دي تارقو اللو على منم چقري اللا مكو بكا فلقا بث مكة متي شلال لكو من عمن بيجي واند مين سبابي كيامة تاو كذا لام تاو على نياو جنزب كويل لني مالا ارا جنزب اي فلق مينيا عملاك كار دنقوان اي مولا لتم مقزابيري تبارك اي هون بيجي كذا عصمت تاوت كامت تاو على دمو بكا امنتي اللوم بكا يجرس بيجي بكا ينتننيش يجمر علي من يامانينن لمن بكا تعلم تين يامانينن يتاك أملين تنش كزيستي الموكره الزيكا ميقابا تشكر يالهم كون يا سلايمان وتقدار اللم اكزابيرن امناتنا وسلم ما تاكوتنا وبيس ما سكر اللت بكا يجرس كويسيه اللي يجرس علي انكرالا او يمتوات او نقر بينواري هون اللال كنا كذا بكا يجموكر الكوت كذا نيجن سأل لي الله عملاكي أنت ما تسافر عملاكنا نانا بلا عصمت تا
በቃ አርያስ አውታጫን እንዳይባል የኔ አምላክ እኔን ማድነሃል እንኳን እሱን እግዚአብሔር አንተ ነፍሱን ታደግ እያለ በጣም እያለቀስኩ ጠሊ ነበር አምላኬ ጋ በጣም እየተገናኘው ነው ምጸልየው ከዛ ለሊቱን ነው 9 ሰዓት እየተነሳው ነው በሱ ምክንያት ምጸልየው ከዛ በቃ ያንን 13 መርፌ ታዘዘለት መኪና በቀን 100 ብር እየተከፈለ ባጃጅ ትንሽ ዳር ወጣ ይላል ቤቴ ናዝሬት እዛ እየተመላለሰ 13 መርፌ ሲወጋ ልጁ ምንም ባሰበት ጭራሽ ደከመ ከዛ በኋላ ይበላል ይጎርሳል ያንን አንድ ጉርሻ ምናጎርሰውን አጣጥሞ አይወስድም እዚህ ላይ ውጥፍ ይላል ቅርት ይላል ለማውጣት እጃችን ይነክሰናል አፍንጫውን በቃ አፉን ያፍነዋል በጣም ከዛ በኋላ ምን ማድረግ አለብን አለ በቃ ተስፋ ተዘወዲያ ሁሉን ተስፋ ተቆርጧል አይደል አው ሁሉን ወከርካ አይደል አው ሁሉን ጨረስካ አይደል አው የኛ ደሞ በቃ ተስፋችን በቆረጥን በላይ ደሞ ጌታ እጅ ተነሳለ የልጅ አይሞትም ይድናል ታያልሃልኩት ከዛ በኋላ በቃ እንደ ታሰረ እግሩንም እጁንም ይዘን መጣን ዛጋን ያስተኛ ነው ዛጋ እንደተኛ አልፈታነውም በቃ ለሄን ነው የሚለው ስንፈታው እቺን ደሞ እንዲሰረስረው ብለን እንዲያስረነዋል ከኋላ እንዲታይዟል ከፊት ታስሯል ከዛ ሰውን እየወጨቀ ሲያስቸግረን አንድ ሰው ነው አደብረው እንዲተግሩ ጋር አለን በጣም አስቸገረን ልሂድ ልብረር ይያለ ከዛ በኋላ ድብር አረግንና እዚህ ላይ ስናስተኛው እንደ እንትን እየተከባለለ ወደ ሰው አይሄድም ከዛ ልክ የእግዚአብሔር ሰው ነብይ ኤርሚያስ በሚጸልይበት ጊዜ ሌሎቹ ሲነሱ የሱ ምንም ታስሯል መጮ የለም በቃ ደክሟል ዝም ብሎ ነው የተኛው ከዛ በኋላ አገልጋዮቹ መጡና እግሩን ፍቱት አሉን እግሩን ስንፈታው ሊሄድ ይጀምር ከዛ እጁን አልፈታኑም እንደዛው እንደሆነ እንደዛው ተኝቶታ ዋለ ማታ ወደ 12 ሰዓት ላይ በቃ አገልጋዮቹ ዝጋ መጡ በቃ እሱ ሲጸልይለት ተላው ላይ ተሰበረ አፉ ስረኛ ነበር አይናገርም ነበር መብል ሲል እንዲህ ነበር የሚለው ውሃ ሲል ደግሞ እንዲህ ነበር የሚለው አንዳንዴ ሲለቀው ደግሞ ስጋ ስጡኝ ይላል ስጋ ማረኝ ነው የሚለው የሰው ስጋ ቢሆን እበላለሁ ነው የሚለን በቃ እንደዛ የሚያደርግ መንፈስ እግዚአብሔር የተባረከ ይሁን የናዝሬቱ ኢየሱስ ስሙ ይባረክ በዛን ቀን ተሰበረ እግዚአብሔር ሰው አስረከበን ስሙ ይባረክ ይኸው ዛሬ ይዤው መጥቼ ይኸው ያያችሁም ካላችሁ እግሩም እጁም ነበር የታሰረው ስሙ ይባረክ ለናዝሬቱ ኢየሱስ ስሙ ይባረክ የናዝሬቱ ኢየሱስ ያድናል እግዚአብሔር አድኖት ያቆማል ደሞ የእግዚአብሔር ሰው ነብይ ኤርሚያስ እግዚአብሔር ይባርከው ዘበኑን ይባርክ እድሜውን ይባርክ ልጆቹን ይባርክ ሁሉን ይባርክልን ኢየሱስ ክርስቶስ እግዚአብሔር አመሰግነዋለሁ አሙሽ ያው እንዴት ነህ ደግ ነኝ አሁን እንዴት ነው መናገር ይችላል መብላት መጠጣት መተኛት ይችላል አውድ አሁንስ ደስታ ውስጥ እንዴት ነው ደስ ያመጣ አሜን እስኪ ሁላችንም ቆመን እግዚአብሔርና መስግነው እንቆምና እግዚአብሔርና መስግነው ክብር ለሱ ይሁን ክብር ለሱ ይሁን ክብር ለሱ ይሁን ክብር ለሱ ይሁን Sama. Amen. Sama.
አገሬ ናዝሬት ነው እኔ እሱ ደግሞ ምንጃር ነው እሱ አበበ ነው የሚባለው እኔ ጽጌ ነው የምባለው እኔ የመጣሁት የሆነልኝ ነገር እሱ አጎት ነው የሚያሳድገው ከዛ በቃ እንዱ አውቆ ተው አሉ ያው ሰውነቱን ድብር ነበር የሚያደርገው ይደብተው ነበር ስናናግረው እንኳን ደህና ብሎ ነበር የሚሄደው ከዛ ልክ ሰኒወር ላይ ያመመው ታመመ እና በቃ ሀሚሮ ለወጣው ልክ ነሐሴ ወር ላይ ታሰረ ነሐሴን ታሰረ ከዛ ወደ በቃ አገር ታገር ያንከራቱ ጀመር በየጠንቋው ቤት በየምኑ ቤት ሲወስዱት አምጡ እኔ ጌታ ያዳነኝን ታላላችሁ በፊትም እኔን ታቃላችሁ ብዙ አንከራታችሁኝ ያዳነኝ ክርስቶስ ነው ኢየሱስ ነው ያዳነኝ ኢየሱስ ይባረክ አሁንም እሱን ያድናል የሚያድን አምላክ ነው እኔ ተማመንበታለሁ ወዳደርበታለሁ አባቴን ብዬ አምጡልኝ ስላቸው እነሱ እዚህ ቦታ ታልሞከርን እዚህ ቦታ እምነት ትንሽ ያጥራቸዋል እነሱ እኔ ብቻ እኔ ነኝ አማኝ ያው የኔ ልጅ ነች አማኝ ቤተሰብ ደግሞ ምንጃሮች አያምኑም ምንጃር ደግሞ እምነት ከዛ አንጡልኝ ስራቸው በቃ እኔ ቢሞት እንኳን ማን ሊቀብርልኝ አረ እግዚአብሔር ነው ቀባሪ ለምንድን ነው እግዚአብሔር ማንም የማይቀብር የለም አምጡት ብቻ ይድናል እሱ ሊሞት አይችልም እኔ እየጸለይሁ ነው አምላክ አዋቂ ነው እኔን ያዳና አምላክ አለ እኔን ስታንከራትቱ ኖራችሁ አይደለም ወይ ያዳና የዳንኩት እግዚአብሔር ነው ያዳነኝ ሰው አላዳነኝም ማንከራተትም አላዳነኝም አለምንም ዋጋ አለምንም ሳንቲም ምንም ሳልዋጣ ነው የዳንኩት በእግዚአብሔር አሁንም በእግዚአብሔር ይሄ ልጅ ይድናል አምጡልኝ ስላቸው በቃ ቅር አላቸውና መጨረሻ ላይ ብለው ሲሸነፉ ጠንቋውም ይሞታል ሲላቸው ጠንቋይ ሞስዶታል ይሞታል አላቸው ተስፋ የለውም በቃ አስገቡና ቤት አስታሙን የተባሉትና ሁሉም ሲላቸው ተስፋ ሲቆርጡ እነሱ እግዚአብሔር አምጡ አልኳቸው ይድናል አሁን አለኛው ንብረት ጨርሻለሁ አለ ምንም የኛ አምላክ እግዚአብሔር አባታችን ድንቡን ለከፈለው አልኳቸው ከዛ በኋላ ይዞ መጣ ይዞም ከመጣ ወዲያ ደግሞ ልቡ አልተኛ አለ ያማኑኤል መድኃኒት ልሞክረው አለ ወስፊታን ስንወስደው በቃ የአጎትዮን ጉሮሮ ንቃርጎ አለቃለ ይሄ እንዴት አስሮ ነው ይሄ እጁ ታስሮ ነው እግሩ ታስሮ ነው ግን ጉልበቱ አይቻለም በጣም ነው የሚታገለ ተትግየው አንጻር የተነሳ ነው ወደ አማኑኤል ይግባ የተባለው ምክንያቱም አንድ ቸርች ወሰድነውና በቃ ምን አገልጋው ምኑን በቃ ይፈጅ ጀመር ይዞ በቃ ማይድን መሰለውና እሱ በቃ እንዲህ ሞክሯል በቃ ሞክር በቃ ተስፋን ሲጨርስ አንተ ሲጨርስ እግዚአብሔር እጁ ይነሳላል ከዛ ያው 13 መርፌ ታዘዘ ወደ 8000 ብር ምናምን ጨረሱ ከዛ መጨረሻ ላይ በቃ አሁን ወደ ጸሎት መውሰድ አለብን አልኩት በቃ ይሄድ ታለም አልሆነልኝም አለ እዚህ አመጣ ከዛ እዚህ አመጣ ነው እዚህ ስናመጣ እግዚአብሔር ተባረከ ይሁን እግሩም አፉ እጁ ሁሉ ተፈታቶ ሄደ ስናመጣው ግን በጣም እግሩ ታስሮ እጁ ታስሮ እዚህ ራሱ ተቀምጦ ዛ ወደ በሩ ጋር ነበር አብዶ ማለት ነው በቃ አብዶ እየለፈለፈ በቃ የሰው ስጋ በላለሁ እያለ እየወጨቀን ማለት ነው እየቆነጠጠን እየነከሰ ነው የዋለው ሲሆን ያው ጌታ ይተባረከ ይሁን እግዚአብሔር ይባረክ አመስግኑልን ወዲያው እግሩም እጁም ሁለመ ነው እግዚአብሔር አፉም ተፈታ መለፍለፉም አቆመ ወዲያው ራበኛል ሲበላ እንኳን አፉን እዚህ ውስጥ አፉስ ከቶ መዋጥ አይችልም ወይንም ማውጣት አይችልም እንዳንዋጣለት ይነክሰናል ከዛ ለካ በቃ አፍንጫውን እያነፋነፈ አፉን በቃ አፍኖ ቁጭ ነበር የሚያረጋውና እግዚአብሔር ተባረከ ይሁን ሰላም ሆኖልን ይሄው ዛሬ ጌታ ተባረከ ይሁን ድኖልናል እግዚአብሔር ይባረክ ነብይ ኤርሚያስን የእግዚአብሔር ሰውንም ጌታ ይባርከው
لجوتشون زبانهم هلون يبارك إخبار يبارك هو دين ولن زارية أني سافر هلو أسوو أونا تاي مسلو يا لجنو نميلو يا يغلو أني مراسي بك عند زوجة نمي أنتي هي لجندو جيتا يبارك إندو إندو إندي لم يدنو جيتا نو ينكرات تطبيجي بتأمنو سايو مياسلك سينينا بك سايو مياسازينا يمكن هذا أبات من ناتم سلاليلا بك عند أبات من ناتم هونو إخبار نيا دانو جيتا يبارك.